መጨረሻ የምናገረው ምንድን ነው? ይሄ የተለያዩ ትርክቶች ነው የስንሰም ሲናዳመጥ የነበር ነው። በዛ ምክንያት ነው የተለየ ነገር የለውም። እኛ አቋም ሲያዝ ነው ይሄን አቋም ስንይዝ እኛ ምሰሉ አይደለም እያልን ያለ ነው። ምክንያቱም እነሱን መሆን የለብንም። እኛ ምሰሉ ግን ቆም ብሎ ማሰብ አለባቸው። በተለይ ስብስቡ ቆም ብሎ ማሰብ ሲሄድም በግብዣ ነው የሄደው። ራሱን ክስፍና ክሳራውን አስልቶ አይደለም። አንዳንዱም በመድረኩ ላይ የተገኘው በጥሪው መሰረት አንዳንዱም እኔ ሳቅ እስኪ ትግራይ ምን ትመስላለች ትግራይ ልጎብኝ ብሎ ነው የሄደው። ያ አቋሙ ቢመርጠው ጥሩ ነው። ያንን የሄደበትን አስተሳሰብ ትግራይ ልጎብኝ ብሎ ይሄዳል። አላማውን ተቀብሎ ሳይሆን ትግራይ ምን ትመስላለች። አንዳንዱም ቤተሰቦቹን ይዞ ይሄዳል። በተጠራው ቁጥር ልክ ልጅ ሚስት ምናምን ይዞ ይሄዳል። አሁን ኃላፊነት ላይ ማለን የሚሉ በተለይ በምሁራን ፎረም ምናምን የሚባለው ፒክኒክ ይመስላል ሚስቶቻቸውን ይዘው ይሄዱ አሉ። እና በዛ ውስጥ የነበሩ ስለሆነ የመጡበትን ስለምናቅ አሁን ቆም ብለው ግን የሚወክላቸውን ሕዝብና የቆሙበትን ዓላማ እንደገና ማንበብ ያለባቸው ይመስለኛል። ፕሮግራማቸውን፣ እንቅስቃሴያቸውን፣ አሰራራቸውን እንደገና ማየት ያለባቸው ብዬ ይመስለኛል። ስለዚህ የሚኖረው ነገር አሁንም ቢሆን በቆየና ባረጀ የፖለቲካ ሴራ አሁንም መልሶ ራሱን ለመመለስ የሚደረግ ስለሆነ ለዚህ ማንኛውም የፖለቲካ ድርጅትም ሆነ ማንኛውም አደረጃጀት የምሁራን አደረጃጀት የሚባላለ የምናምን አደረጃጀት የሚባላለ መቀበል ያለበት አይመስለኝም። እና አደራ ይሄንን ሳይሰሙ የሚደረገው እንትን ግን የታሪክ ተወቃሽ መሆን ነው። የኢትዮጵያ ሕዝብ ደግሞ ይቅር ባይ ነው። በየትኛውም ስርዓት ውስጥ ኢትዮጵያ ሕዝብ ተበድሏል። ባለፉት ስርዓቶች እስከ ትናንትናውን ባለው ወደፊቱ ወደፊት ስለምናውቀው ነው። ስለዚህ ይቅር ባይ ስለሆነ ነው አብሮ እየኖረ ያለው። ምንድን ነው ኢትዮጵያን ህዝብ እንደዚህ ሆኖ እንደዚህ በጣም ዳይቨርሲፋይድ ሆኖ መኖር ያስደረገው ሲባል ይቅር ባይ ነው የሚለው ነው ቦንድ ያደረገው። በቃ ለሚደረገው ነገር ይቅር ባይ ነው። በግልም ይሁን በቡድንም ይሁን በፖለቲካ ስርዓትም ውስጥ ይሁን ስለሆነ አሁን ግን ለሚፈጠረው ችግር በዚህ ሁኔታ ግን ዳግም ከሆነ ግን ጥፋት አንድ ጊዜ ነው፣ ሲደገም ደግሞ ሌላ ታሪክ ነው። እና የተለመደውን ይቅር ባይነት ላይገኝ ስለሚችል ከወዲሁ እያንዳንዱ ፖለቲካ ድርጅት ቆም ብሎ ማሰብ አለበት። አዲስም ያሰቡ ካሉ አንደርግራውንድም የጀመሩ አሉ እና እነሱም ማሰብ አለባቸው። ነገ ይጋለጣል እውነቱ። አሁን በግልጽ ነው ፌዴራሊስት ላይ ያለው አንደርግራውንድም አለ። ከዛ ሌላ ሴናሪዮ ስላለ እነሱም ቆም ብሎ ቢያስቡ ይሻላል። ዝም ብለህ የብሔረሰብ ተወካይ ነኝ የብሔር ተወካይ ነኝ እያልክ አላስፈላጊ ሌላ እንትን ውስጥ መግባት የለብህም። ከህወሓት ጋር መተባበር አሁን ችግር ነው ብዬ ስለማምን፣ ከትግራይ ጋር አይደለም። ከትግራይ ህዝብ ጋር መተባበር፣ ለትግራይ ህዝብ መታገል ተገቢ ነው። ትግራይ መሆን አይጠበቅብህም፣ የትግራይ ሰው መሆን አይጠበቅብህም። ለትግራይ ህዝብ መታገል፣ ለኦሮሞ ህዝብ መታገል፣ የኦሮሞ ሰው መሆን ብቻ አይጠበቅብህም። አማራ ሁነህ መታገል ትችላለህ፣ ጋምቤላ ሁነህ መታገል ትችላለህ፣ ሶማሌ መሆን ትችላለህ፣ እንደ ኢትዮጵያ ማዕቀፍ። ስለዚህ የትግራይ ህዝብን አይደለም እያልን ያለ ነው የህወሓትን መታገል ለትግራይ ህዝብ ነፃነት መታገል ነው። ዛሬ በሚደርስበት ችግሮች ነፃነት መታገል ነው። ይሄ ነው መልእክቴ። አመሰግናለሁ።